አንድ ጃቹን ግንባራቹ ላይ አንድ ጃቹን ሆዳቹ ላይ ጫኑልኝ ኤላብራቫንቶ ሮቦ ሼክ ላፍራዳ ጋቫኒያ ማንታ እግዚአብሔር ሆይ ጸልያለሁ በተለይ ለአንድ 13 የሚሆኑ በእስራቱስ በጨለማ እስራቱስ ያሉ ሰዎችን አያለሁ እግዚአብሔር መንፈስ ያሳየኛል አሁን በጸሎት መንፈስ አይናቹን ጨፍኑና ሆኑ ወደ 13 የሚሆኑ ሰዎች በጨለማ ታስረው ያሉ ሰዎች አሉ አንዳንዶች ላይ የሞት መንፈስ የእብጠት መንፈስ አንዳንዶች ላይ ትግምት አንዳንዶች ላይ መስተፋቀር አንዳንዶች ላይ የጥንቆላና የዛር መንፈስ አንዳንዶች ላይ የአውሬው መንፈስ ያለባቸዋል ያ መንፈስ ራሱን እየከለጠ እየጮኸ ካለበት ቦታ መውጣት ይጀምራል አሜን አይናችሁን ጨፍኑ እናንተ ርኩሳን መናፍስቶችና ካንንቶች በወንዶችና በሴቶች ውስጥ ተሰውራችሁ ያላችሁ ልትገሏቸው ልታሳብዷቸው ቀን የቀጠራችሁ አሁን ጊዜያችሁ አልቋል ሰዓታችሁ አልቋል ዘመናችሁ አልቋል ከያላችሁበት ቦታ እየጮኻችሁ በኢየሱስ ስም ስልጣን ነው ማዛችሁ በታላቅ ድምጽ እየጮኸን አንዳንዶች ባሉበት ቦታ ይወድቃሉ አንዳንዶችን ያጥወለውለ ይጥላቸዋል አንዳንዶችን ሊያስመልሳቸው ያታግላቸዋል አሁን የእግዚአብሔር መልአክ ከያሉበት ቦታ እየመጣቸው ያወጣቸዋል ይኸው ወደቀ ዘጋ አምጡል ቶሎ ወደ ባሎ ታንዳ ሪያባ ካሳታ ራባጂ ያከታተለ ይጥላቸዋል አው ታውት አውጡልኝ ወደ ዘጋ እየጮህ ከያለበት ቦታ አውጣጭ ና ሰዓት ይብላ ቶሎ ቶሎ ወደዚህ ጋር ታመጣለች የጥንቆላን ኃይ የትክምተን ኃይ አውጥቶ ወካው በኢየሱስ ወዳ ከውስታቸው የጮክ ወዳ ከውስታቸው የጮክ በሚበላ የገባ በሚጠጣ የገባ በቡና ላይ የተደገመ በመግብ ላይ የተደገመ የትኛውም የጨለማ አሰራር አሁን አሳለው በኢየሱስ በናዝሬቱ በጌታ በሽታ ተመስሎ ውስታቸው የተቀመጠ ሁሉ ሰው መጸለ ወደ ከውስታቸው በኢየሱስ እሳት ይብላ አንድ የጥንቆላ መንፈስ ያለው በአንድ ሴት ልጅ ላይ ተቀመጠ እያስጨነቃት ያለ አሁን ከውስጧ ጮሆ ይወጣል በናዝሬቱ በጌታ በኢየሱስ የጥንቆላን መንፈስ በአንድ ወጣት ልጅ ላይ ደግሞ የተሰራ የመስተፋቀር መንፈስ ያለው የመስተፋቀር መንፈስ የሚያንከራተተው የሚያቅበዘብዘው የመስተፋቀር መንፈስ ያለው ወደ ከውስታቸው በኢየሱስ በመስተፋቀር የተሰራ ድግምት ወደ ከውስታቸው በኢየሱስ ወደ ከውስቶ የጮክ በኢየሱስ ሲበጌታ በኢየሱስ ስም ብሉ ሲ በጌታ በኢየሱስ ስም የትኛውም ያካንን ታሰራር የደህነት መንፈስ የጉስቁልና መንፈስ የበሽታ መንፈስ የአውሬው መንፈስ በኢየሱስ ስም አዛለው ውጣ በሉ ሲ ውጣ ሁሉ ሰው የተቃወመ አሁን መስለ ውጣ ይራቾ ካኖሲያኖስ ማኪና ፒያኖስፋ Hallelujah. Amen. እጃችሁን ልክ የሆነ ወረቀት እንደያዘ ሰው እንደዚህ አርጋችሁ ያዝ በኔ ላይ የተሰራ የትኛውም የጨለማ ጽፈት በኢየሱስ ስም ቀደድኩት አንድ ጊዜ አይናችሁን ጨፍናችሁ ጸጥ በሉ በሶስት ሰዎች ላይ ያለ የፍርሃትና የጭንቀት መንፈስ ዝም ብሎ ያስፈራቸዋል ያስጨንቃቸዋል ምክንያቱም ምን እንደሆነ አያቁ ሶስት ሰዎች ነው አሁን አከታትሎ ይጥላቸዋል አንደኛው ወንድ ነው ሁለቱ ሴቶች ናቸው መንፈስ ነው አጋንንት ነው የፍርሃትና የጭንቀት መንፈስ ነው ያለባቸው ጸጥ ብላችሁ ቆሙልኝ አይናችሁን ጨፍ ይጥላቸዋል አንተ የፍርሃት የጭንቀት መንፈስ ምክንያቱም ምን እንደሆነ አያቁ ግን በጣም ነው የሚፈሩት በጣም ነው የሚጨነቁት ያስፈራራቸዋል ያስጨንቃቸዋል እና እስከመቼ ነው በእንደዚህ አይነት ሁኔታ ውስጥ ምንሰቃየው ነው የሚሉት አሁን ጌታ እግዚአብሔር ይፈታቸዋል አሜን የፍርሃት መንፈስ የጭንቀት መንፈስ ሁለቱ ሴቶች ናቸው አንዱ ወንድ ነው አሁን ይጥላቸዋል መቆም አይችሉም አጥወልውሎ ይጥላቸዋል ወደ ከውስታቸው አምጡታው ይሄው በየቦታው ወደቆ አጨብጭቡ ለጌታ ላላይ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 
እያነቀም ይገን ለሱ ካልከበረ ስሙ ሲጠራበት እየተማረረ አልቻለም ማዘዝ ነው ካገረ ተባር ነው ታውደስ አየኛ ኢየሱስ እስቲ የኔ ኢየሱስ በሉሲ የኔ ኢየሱስ ይገሙና የኔ ኢየሱስ በሉሲ የኔ ኢየሱስ በጣም ደስ ነው የሚለኝ የኔ ኢየሱስ ብዬ ስጠራው ስለማቀው ሃሌሉያ አሜን ሁለት ሰዎች አያለው አንደኛው ወንድ ነው አንደኛው ሴት ናት በሽታ በሰውነታቸው ውስጥ አለ ህመም በሰውነታቸው ውስጥ አለ የህመሙ ምክንያት ግን ምን እንደሆነ አያውቁት የትኛው ማክም ቤት ቢሄዱ ይመረመራሉ በሽታ የለም ነው የሚባሉት ይመረመራሉ በሽታ የለም ነው የሚባሉት የበሽታው ምክንያት ግን አያውቁትም አጋንንት ነው አጋንንት በላብራቶሪ አይታይም አጋንንትን አይቶ የሚወጋ የናዝሬቱ ኢየሱስ ብቻ ነው አሜን አሁን ከዚህ ሴትና ከዚህ ወንድ ለ መንፈሱ ሲወጣ በሽታው ለቋቸው ይሄዳል አሜን ድጋሚ በሽታው ወደ እነሱ አይቀርብም አሜን አሁን ጸጥ በሉልኝ በተለይ ሴቷን ወይኔ ሳልከላት ቀደሙኝ ተቀደም ከናዝሬቱ ኢየሱስ ቀደመ አሜን አሁን ሁለቱንም ጥሏቸው ለቋቸው ይሄዳል አንዱ ወንድ ነው አንዷ ሴት ናት ያማቸዋል አንድ ጊዜ ከጨጓራ ነኝ ይላል አንድ ጊዜ ራሳቸው አንዴ ወገባቸው የተለያየ አይነት ስም እየሰጠ ይቀያየርባቸዋል ሴቷን ደግሞ አንዴ ሆዷን ይነፋታል በቃ ያሰቃያታል አሁን መንፈሱ ይመታል ከላቸው አሜን አሁን ካለበት ቦታ ወንዱንም ለቀ ሴቷንም ለቀ እላሃቸው እንድትሄድ አዝሻለሁ በኢየሱስ ስም ውጣ አትወልውሎ ይጥላቸዋለሁ ወንድ ልጅ ላይ ያለው መንፈስ ነው ላይ ላይ ተጠመጠመው እባብ እየተፈታ ነው ማለት መቆም አልቻለም እያዞረው ነው ማለት በል ሰዓት አልቋል ጊዜ አልቋል ጣለውና ካለበት ቦታ በኢየሱስም ነው ማዘ ሴቷንም ለቀ ወንዱንም ለቀ በኢየሱስም የበሽታ መንፈስ የበሽታ መንፈስ ወረድኩ በጌታ በኢየሱስ ደሙን በቁመናው እየመጠጠ ያለ መንፈስ ነው ማለት ወንድ ልጅ ላይ ተጠምጥሞ በቁመናው ደሙን እየመጠጠ ነው እባቡ እየተፈታ ነው ከላይ ላይ አሁን አይችልም ጥሎት ይላል ወይናንተ ሰዎች በገባችሁ በሴታን መበቀል ትፈልጋላችሁ? አዎ። ኧረ ባካችሁ። ምን መጽሐፍ ቅዱስ ምን ይላል? ዳብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ምን ሆነ ይላል? ተገለጠ። እስቲ በሉ እስቲ። እስቲ ተገለጠ በሉ እስቲ። ተገለጠ። እስቲ የዳብሎስን ስራ ላፈርስ በሉስ የዳብሎስን ስራ ላፈርስ እከለጣለሁ በሉስ እከለጣለሁ ተከለጫለሁ በሉስ ተከለጫለሁ የሚያምን ካለ ጮሆ አሜን ይበልስ አሜን እጆደ ለንሰ ጮክ ብለ ስጋዋን በል ስጋዋን ነፍሷን መንፈሷን አይምሯን ለቅቄ ወደ ሲኦል ተናገር ወደ ሲኦል የማዘን ስማ ወደ ሲኦል በል ወደ ሲኦል ሄጃለሁ በል ተናገር ሄጃለሁ በል ሄጃለሁ ሶስት ጊዜ በኃይል ጩና ከውስጥ አውጣው አን ቀጥል በኃይ ለመጨረሻ ጩና ወደ ከውስጥ አይት ሄድ በኢየሱስ ደም ለዘላለም ወደ
አይዞሽ ኃይለኛ ማን ነው? እስቲ እኔ የኢየሱስ ነኝ በይ። እስቲ እኔ የኢየሱስ ነኝ። ተባረክ በሰላም ለጌታ ክብራ ጀምጭው ነው። ምን ልታረጋው ነው? ልታጠፋው? ለምን እንደነ መታጠፋው? በቃ ባለቱ ጋር ነው ልጆም ምስተማ። ተቀሱ ምድር እንደነ እዚህ ምድር እንዲኖር አትፈልግም? አንተ መቼ አንዋሪና አጥፊ ማን አደረገ? የሚያኖር የሚገደል እግዚአብሔር ብቻ ነው። ለግላችሁ የግላችሁ ልታረጉት? እሺ እግዚአብሔር ብቻ ነው በልባካችሁ። እሺ አይኑን ከፈታው። ተመልከት ወደኔ ተመልከት ወደኔ ማለት እ እኔን ማየት አትችሉ? ለምንድን ነው ማታየው? አቀጥል የሆነ ሰዓት ነገ ጨረራ አለ። ለቀቁት ከተብለቁ ናው ደዚ ተመረከክ። ስጋውን በል ስጋውን በል። አሁን የማዘን ስማ፣ ጊዜና ሰዓት አልቋል። ጮክ ብለህ ተናገር። ስጋውን በል ስጋው ነፍሱን ነፍሱን መንፈሱን አይምሮን በረከቱን በረከቱን በል በረከቱን ለቅቄ ለቅቄ እሄዳለሁ በል እሄዳለሁ በል። ሶስት ጊዜ ጩና ወጣ። በኃይል በኃይል ጩና ወጣ ከውስጥ በኢየሱስ ስም። አንድ ሁለት ሶስት ጩና ወጣ። አንድ ለመጨረሻ ጩና ወጣ። ሄድ በኢየሱስ ስም። አይዞ አይዞ። የቱ ጋር ነበርክ? እዛ ጉባኤው ውስጥ ነው። ማን ነው እዚህ ጋር ያመጣህ? አታውቅም? ለጌታ ክብራችን ይሁን። ዘርጋ ስቴጅ። ከዚህ ቀን ጀምሮ በረከትን በሙሉ በኢየሱስ ስም አስመልሽዋለሁ። ሂድ በሰላም። ለጌታ ክብራችን ይሁን። ሻሎም ሻሎም። ሰላም ለእናንተ ይሁን። በኢትዮጵያ በኤርትራ እንዲሁ በአለም ዙሪያ ሁሉ ያላችሁ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በሙሉ በእያላችሁበት ስፍራ ያምላካችን እግዚአብሔር ጸጋና ሰላም በረከት ይድረሳችሁ። እኔ ወንድማችሁ አዋሪያ ዲዲያ ጳውሎስ ነኝ ከመንፈስ ቅዱስ ኃይለ ክርስቶስ ቤተክርስቲያን አዳማ ኢትዮጵያ። በፊታችሁ የቀረብኩት አንድ የምስራች መልካም ዜና ለነግራችሁ ነው። እርሱ ምንድነው? በኮቪድ-19 ምክንያት ተቋርጦ የነበረው በሀገር ውስጥና ከአለም ዙሪያ የሚመጡ ሰዎች የኢንተርናሽናል ቪዚተርስ የዋን ቱ ዋን ፕሮግራም በኮቪድ-19 ምክንያት ተቋርጦ ነበረ። አሁን ደግሞ እግዚአብሔር ፈቅዶ ደግሞ እንደገና አሁን ጀምረናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በኢትዮጵያ ዙሪያ ያላችሁ፣ በኤርትራ በአለም ዙሪያ ሁሉ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች መጣችሁ፣ የእግዚአብሔርን ጸጋ መካፈል ትችላላችሁ። በእለቱ የሚኖረን ፕሮግራም ቅዳሜ ከጧት እስከ ማታ ነው የሚኖረን። ቅዳሜ ቀኑን ሙሉ በእለቱ የሚኖረን ፕሮግራም የፈውስ የታምራት ነፃ የመውጣት በልዩ ልዩ ጥያቄና እንቆቅልሽ ውስጥ ላሉ ሰዎች ከእግዚአብሔር ምሪትን ለሚፈልጉ ሰዎች የትንቢታዊ አገልግሎት ፕሮግራም ይኖረናል። እንደገና ጸጋን የማካፈል ጊዜ ይኖረናል እና በርካታ ሰዎች በዚህ ፕሮግራም መጣችሁ፣ በብዙ ታንጻችኋል፣ በብዙ ተጠቅማችኋል። አሁንም እንግዲህ ጊዜው ሰዓቱ የእናንተ ነው። መታችሁ የበረከቱ ተካፋይ መሆን ትችላላችሁ። ግን ስትመጡ የምናሳስባችሁ ማሳሰቢያ ምንድነው? ስክሪኑ ላይ በምትመለከቷቸው ስልክ ቁጥሮች ደውላችሁ ነው መምጣት ያለባችሁ። ስክሪኑ ላይ በምትመለከቷቸው በእነዚህ 3 ቁጥሮች ደውላችሁ ፓስተር ጸጋን ታገኛላችሁ። ከነዚህ 3 ስልኮች ውጪ ሌላ ስልክ የለንም፣ የማናስተናግድ መሆኑንም በእግዚአብሔር ፍቅር እናሳስባችኋለን። እንግዲህ አሁን ገና ፕሮግራሙን ከመጀመርን የተወሰኑ ጊዜያት ቢሆንም የሰውና የህዝብ መጨናነቅ ስላለ እንዳትጉላሉ እና እንዳትቸገሩ ከመምጣታችሁ በፊት አሳውቃችሁ እንድትመጡ በእግዚአብሔር ፍቅር አሳስባችኋለሁ። እንግዲህ ፕሮግራሙ የሚደረገው በአዳማ በናዝሬት ከተማ ነው። ለጊዜው ማስታወቂያ እስክንነግራችሁ ድረስ ከአዳማ ውጪ የትም እንደማልገኝ
በእግዚአብሔር ፍቅር አሳስባችኋለሁ። መታችሁ አዳማ የእግዚአብሔርን ጸጋ መካፈል ትችላላችሁ። ፕሮግራሙ ደግሞ የሚከናወነው ያለምንም ክፍያ በነጻ ነው ማለት ነው። ክብር ለጌታ ለኢየሱስ ይሁን። እጅግ በጣም ወዳችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ያመንም ያላመንም የትኛውም ሃይማኖት እምነት ተከታይ የሆነ ሰው ለታመሙት ጸልያለሁ፣ ለታሰሩት ጸልያለሁ። በልዩ ልዩ አይነት ጥያቄና እንቆቅልሽ ቀንበር ውስጥም ላሉት እግዚአብሔር በሰጠኝ ጸጋ አገለግላችኋለሁ። ወዳችኋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በዓለም ዙሪያ ሁሉ ሆናችሁ ስለኔም ከኔ ጋር ስላሉ አገልጋዮች ስለቤተሰቤ በአጠቃላይ ስለራእዩ ስለቤተክርስቲያናችን በብዙ እየጸለያችሁ በብዙ ከኛ ጋራ እየተጋደላችሁ ያላችሁ በሙሉ እግዚአብሔር አምላክ በነገር ሁሉ ጸጋውን ያብዛላችሁ። እግዚአብሔር እናንተና ቤተሰባችሁን አብዝቶ ይባርክ ማለት ወዳለሁ። ሻሎም። ተባርካችኋል።